ከጥንቅራችን ተመልሰናል ተመልካቾቻችን እንግዲህ በፕሮግራማችን ለማየት እንደሞከርነው ማህበራዊ ሚዲያ ላይ የምናጋራቸው የልጆቻችን ልጥፎች የልጆቻችን የነገ ህይወት ላይ ሊያሳድሩ የሚችሉት ተጽዕኖ ቀላል አይደለምና ጥንቃቄ ማድረግ ይኖርብናል። ሰው የምናደርጋቸው እንቅስቃሴዎች ልብ ልንል ይገባል ማለት ነው። በሚቀጥለው ዝግጅታችን ደግሞ አጠር ያለ ስለ ኦንላይን ማርኬቲንግ ወይም ደግሞ የመስመር ላይ ግብይቶች የተወሰነ ልናወራችሁ ነው። በተለይም በዓለም አቀፍ ደረጃ እውቅ የሆኑ የመስመር ላይ ግብይቶችን የሚፈጽሙ እና አሊባባ እና የመሳሰሉ ፕላትፎርሞች አሉ ማለት ነው። ስለዚህ የመስመር ላይ ግብይቱ ላይ ፍክክሩ ምን ይመስላል? እኛ ሀገር ውስጥስ ይሄ ምን ተጽዕኖ ሊያሳድር ይችላል የሚለውን በተወሰነ ልንጠቁማችሁ ነው። ተከታተሉት። ሁለቱ ተቋማት ከራሳቸው ያልፋሉ። በኢንተርኔት በተገነባው ዓለም ውስጥ ህዝቦችና ሀገራት ያላቸውን የበላይነት በሁለቱ ተቋማት መካከል ቁልጭ ብሎ ይታያል። እነዚህ ተቋማት የኢንተርኔት ግብይቱን ዘርፍ እንዳሻቸውም የሚዘውሩም ናቸው። ሩጫቸው እንደ አንድ ተቋም አይደለም፣ ሲጠቀሱም የሀገር ያህል ስሜት አላቸው። እያንዳንዳቸው በተመሰረቱበት ሀገራት ልብ ውስጥ ግዙፍ ቦታ አላቸው። ይህንን ሁኔታ በኢኮኖሚስት ተንታኞች እይታ የኢንተርኔትና የኢኮኖሚው ቀዝቃዛ ጦርነት ነው ሲሉ መልክ ይሰጡታል። ተፋላሚዎቹ ደግሞ የቻይናው አሊባባና የአሜሪካው አማዞን። አማዞን እንደ አውሮፓውያን አቆጣጠር በሐምሌ ወር 1994 በጄፍ ቤዞስ ተመሰረተ። በዛ ጊዜ የአሊባባ መስራች በዚህ ቢዝነስ ውስጥ እጁን አላስገባም ነበር። ከአምስት ዓመታት በኋላ ጃክ ማ በቻይና ውስጥ የአሁኑን ግዙፍ ተቋም አሊባባን በ1999 አቋቋመ። ውድድራቸው ከዛ በኋላ ይጀምራል። በዚህ ዘርፍ በርካታ ተቋማት ይሰማሩ እንጂ የአማዞንና የጃክማውን አሊባባ ግን ሊደርሱባቸው አልቻሉም። ሁለቱ ግን ከ20 ዓመት በላይ ለዘለቀ ጊዜ በኢንተርኔትና በኢኮኖሚ ዘርፍ ሀገራቸውን እያስቀደሙ ተፋልመዋል። እንደ አውሮፓውያን አቆጣጠር በ2013 አሊባባ በድረገጹ በዓመት 240 ቢሊዮን ዶላር ሽያጭ አደረገ። ይህም ሲሰላ አማዞን በዓመት ካደረገው ሽያጭ እጥፍ ነበረ። ታዲያ በዚያን ሰዓት ቻይናውያን የሀገራቸው ተቋም የአሜሪካውን አማዞንን በመብለጡ ከፍተኛ ደስታ ተሰማቸው። አሜሪካውያንም ይህን ሲሰሙ በሁለቱ ተቋማት መካከል ያለውን ጉዳይ እንዲያነጻጽሩ አስገድዳቸው። በአማዞን 310 ሚሊዮን ሰዎች አካውንት ሲኖራቸው ከነዚያ ውስጥ 44 በመቶ የሚሆኑት የተቋሙን ምርት በድረገጽ ላይ አሰሳ አድርገዋል። በተቃራኒው በአሊባባ 493 ሚሊዮን ሰዎች በወር የሚጠቀሙ ሲሆን 443 ሚሊዮን የሚሆኑት ደግሞ ደንበኛ ተጠቃሚ ሆነው ስማቸው ተመዝግቧል። በወቅቱ በሀገር አሜሪካ ከ321 ሚሊዮን ሰዎች ውስጥ 286 ሚሊዮን የሚሆኑ ሰዎች ኢንተርኔትን ይጠቀሙ ነበር። በቻይና ደግሞ ከ1.3 ቢሊዮን በላይ ሰዎች 731 ሚሊዮን የሚሆኑት ኢንተርኔትን የሚጠቀሙ ሆነው ተገኝተዋል። ይህም ለጃክማ አሊባባ ትልቅ እድልን ፈጥሮለታል። አሊባባ እንደ ፈረንጆቹ ዘመን ቀመር ከ2015 እስከ 2018 ድረስ በየዓመቱ የ44 በመቶ እድገት አሳይቷል። አማዞን በሌላ መልኩ 27 በመቶ ማደግ የቻለበት ወቅት ነበረ። በቅርቡም ቢሆን በ2020 ማለት ነው አሊባባ 38 በመቶ እድገት ሲያሳይ አማዞን 21 በመቶ አድጓል። የፈረንጆቹን ገና ታኮ በሚመጣው ከፍተኛ የኦንላይን ግብይት ብላክ ፍራይዴ ወቅት አማዞን 3.34 ቢሊዮን ዶላር ገቢ ማስገባት የቻለ ሲሆን አሊባባም ያንን ሁኔታ መጋፈጥ የሚችል በየዓመቱ ትልቅ ኢንተርኔት የግብይትን ቀን በቻይና ሰይሞ ይንቀሳቀሳል። የታዲያ ሁለቱም በሀገራቸው ላይ ያላቸው ፉክክርን ቁጭ አድርጎ ያሳያል። ለሀገር በሚያስገቡት ገቢም በየመንግስቶቻቸው የሚሰጣቸው ቦታ ግዙፍ ነው። ታዲያ እነዚህ ተቋማት በዚህ ዘርፍ ውስጥ ብዙ መስራትና ኢንተርኔትን በሚገባ ከተገለገሉበት ከተቋማት ባለፈ በሀገር ኢኮኖሚ ላይ የሚያመጣው አውንታዊ ተጽዕኖ ከፍተኛ እንደሆነ ማሳያዎቹ ነው ይጠቀሳሉ። በተለይ እንደኛ ባሉ ሀገራት ዘርፉ ምንም ያልተነካና ከፍተኛ እድል ይዞ የመጣ እንደመሆኑ መጠን ምንም አልተሰራበትም። ቢሰራበት በሀገር ላይ ብሎም ለሰብ ደረጃ ያለው መልካም ለውጥ አበይት ነው ሲሉም የኢኮኖሚ ተንታኞች ሲናገሩ ይደመጣሉ። አሁን ዩቲዩብ ላይና መሰል ማህበራዊ ድረገጾች ላይ በጥቂቱም ቢሆን የተጀመሩ እንቅስቃሴዎች አድገውና ጎልብተው ምርቶችና አገልግሎቶች በድረገጾች ብሎም የኢኮሜርስ ሳይቶች ተከፍተው በስፋት ቢቀርቡ ለሰዎች ኑሮን ከማቅለል ባሻገር ለሀገር ይዘውት የሚመጡት ትርፍ ትልቅ መሆኑ ማሳያዎች አሉ። በተለይ በዚህ ሙያ ውስጥ ያሉ ግለሰቦች ሁኔታዎችን አመቻችተውና ከትላልቅ ተቋማት ጋር ትስስር በመፍጠር ይህንን ዘርፍ በጋራ ቢከውኑት ለወጣቶች የስራ እድል ለመፍጠር አንድ አቋራጭ እንደሆነ የዘርፉ ባለሙያዎች ይናገራሉ። አሉ
የዛሬው የሳይበርኛ ቴሌቪዥን ፕሮግራማችን የተከታተላችሁትን ይመስል ነበር ተመልካቾቻችን። የዛሬው ፕሮግራማችንን ጨምሮ ሌሎች ዝግጅቶቻችንንም መከታተል የምትፈልጉ ከሆነ የዩቲዩብ ገጻችን ላይ ገብታችሁ ሰብስክራይብ አድርጉና ሙሉ ዝግጅቶቻችንን እዛ ታገኛላችሁ። ሐሳብና አስተያየት ካላችሁ የፌስቡክ ገጻችንን ላይክ አድርጉት፣ እዛ ላይ ልታገኙ ትችላላችሁ፣ ልትሰጡንም ትችላላችሁ ማለት ነው። በትዊተር እና በቴሌግራም ገጻችን የኢንፎርሜሽን መረብ ደህንነት አስተዳደር የሚያስተላልፉራቸውን የተለያዩ መልእክቶች የምናሰራጭበት ነው። ስለዚህ እሱንም ፎሎ ማድረግ እንዳትረሱ። በነጻ የስልክ መስመራችን 933 ላይ ደግሞ ከደወላችሁልን የነጻ የሳይበር ጥቃት ጥቆማዎቻችሁን የምንቀበልበት መስመር ነው ማለት ነው። የዛሬውን አበቃን። የዛሬውን ፕሮግራም ያስተዋወቅኩኝ አብራችሁ ቆይታ ያደረግኩት ረዴት መሻ ነበርኩኝ። ሳምንት በሌሎች ፕሮግራሞች የምንገናኝ ይሆናል። እስከ ሳምንት ድረስ መልካም ሳምንት።